Okay, software Remy Balo? Yes, I'm doing. Okay. Good. Software Remy Balo, እንግዲህ እንደም እንደነገርኳችሁ በእጅ የማይዳሰስ ባይን የማይታይ ግን ፍራ የሚሰራ ማለት ነው። ቅድም እንደነገርኳችሁ ማንኛውም ሲስተም ለምሳሌ እኔ አንድ ሱቅ ሄጄ ለመጀመሪያ ጊዜ ይችን ስልክ ስገዛት ሶፍትዌር ኢንስቶል ተደርጎባት ነው የሚሸጡኝ። ሶፍትዌር ባይኖር አኖር ስልኳን መግዛት አልችልም ነበር። ስለዚህ እሷ ላይ ያለ ሶፍትዌር ኦፕሬቲንግ ሲስተም ይባላል። ለዚህ እኮ ነው iOS አላት ወይ ይባላል። አይፎን ከሆነች iOS አላት ይባላል። አለበለዚያ አንድሮይድ ከሆነ ደግሞ አንድሮይድ አለ ወይ ይባላል። አንድሮይድ እና iOS የሚባሉት ኦፕሬቲንግ ሲስተም ማለት ናቸው። ምንድነው የሚያደርጉት? ይሄ ስልክ አድራሻ አስተካክቦበት እንዲያስገባ አድራ ናቪጌት ታደርጉበት ናቪጌት እንዲያደርግ ቴክስት ታደርጉ ቴክስት እንዲያደርግ ማንኛውንም ስልክ የሚሰራውን ስራ እንዲሰራ መጀመሪያ ሶፍትዌር ይጫንለታል። ያ ሶፍትዌር ቤዝ የሆነ ሶፍትዌር ምን እየተባለ ይጠራል? ኦፕሬቲንግ ሲስተም ይባላል ማለት ነው። ወደ ኮምፒውተርም ስንመጣ ኮምፒውተሩን ከሱቅ ሄዳችሁ ስትገዙት ለመጀመሪያ ጊዜ ሶፍትዌር አለው። ኪቦርዱ ከማውዙ ጋር እንዲሰራ፣ ማውዙ ከኪቦርዱ ጋር እንዲሰራ ኤን ስትነኩ ኤምን ካታችሁን ሴንስ እንዲያደርግ አያችሁት? ሃርድ ዲስኩ ከሌሎቹ ዲቫይሶች ጋር ኮሙኒኬት እንዲያደርግ ራም በትክክል እንዲሰራ የሚያደርግልን ይሄ ሲስተም ሶፍትዌር ይባላል ማለት ነው። ስለዚህ ሲስተም ሶፍትዌር ምን እየተባለ ይጠራል? በሌላ አጠራሩ ኦፕሬቲንግ ሲስተም ይባላል ማለት ነው። ኦኬ፣ ኦፕሬቲንግ ሲስተም ይባላል። የተለያዩ አይነት ኦፕሬቲንግ ሲስተሞች አሉ። ስንመጣ በደንብ ኤክስፕሌን አደርግላችኋለሁ። ከዛ ደግሞ ስፔሲፊክ ስራ አንድ የተወሰነ ስራ ብቻ የሚሰራ ቅድም እንደነገርኳችሁ ለምሳሌ አሁን እንበልና ቴክስት ማድረጊያ ብቻ የሚሰራ አለ ስልካችሁ ላይ ስልክ ብቻ የሚደውል አለ ናቪጌት የምታደርጉበት አለ ያን ስፔሲፊክ ስራ የሚሰራ ደግሞ አፕሊኬሽን ሶፍትዌር ይባላል ማለት ነው። ወደ ኮምፒውተር ስንመጣ ወርድ፣ ኤክሴል፣ ፓወርፖይንት፣ ፐብሊሸር፣ ማይክሮሶፍት አክሰስ እነዚህ የምንላቸው በሙሉ አንድ የተወሰነ ስራ ብቻ የሚሰራ ከሆነ ያ ምን እየተባለ ይጠራል ማለት ነው? አፕሊኬሽን ሶፍትዌር እየተባለ ይጠራል ማለት ነው። ዴርፎር ሶፍትዌር እንደዚህ ነው የሚከፈለው ማለት ነው። ሲስተም ሶፍትዌር አለን፣ አፕሊኬሽን ሶፍትዌር አለን። እንዴት ተሰሩ? በምን ተሰሩ ስንል ደግሞ እነሱን ለመስሪያ ደግሞ የምንጠቀምበት ሶፍትዌር ደግሞ ፕሮግራሚንግ ሶፍትዌር የሚባል አለ ማለት ነው። ይሄ ማለት ነው ሶፍትዌርን ለመስራት ሶፍትዌር ያስፈልጎን ነበር ማለት ነው። ያስፈልጋል ኦፍ ኮርስ። እና አሁን ለምሳሌ እኛ አሁን ማለት በዚህ በሶፍትዌር ኢንጂነሪንግ ሙያ ላይ ያሉ ሰዎች ምን ብላችሁ ስታዩ ምንድነው የሚያደርጉት? ሌላ ሶፍትዌር ነው ፕሮዱስ የሚያደርጉት። አሁን እንበልና ፔሮል ማኔጅ የሚያደርግ አንድ ሶፍትዌር አለ። የትራፊክ ኢንፎርሜሽን የሚናገር አንድ ሶፍትዌር አለ። ቴሌቪዥን ላይ ገብታችሁ አሁን ዩቲዩብ ላይ ገብታችሁ ታያላችሁ። ቴሌቪዥናችሁን ኮኔክት አድርጋችሁ እንዴት ሰራ ብትሉ ምን አለ ማለት ነው? አፕሊኬሽን ሶፍትዌር ነው። ዩቲዩብ ብቻ ነው የሚሰራው፣ ስፔሲፊክ ስራ ስለሚሰራ ያለ መስራት ግን ፕሮግራሚንግ ሶፍትዌር ተጠቅመዋል ሰዎች ለመስራት ማለት ነው። ኦኬ፣ ይህ አለን ማለት ነው። እነዚህ ሁሉ ምን እየተባሉ ይጠራሉ? ሶፍትዌር ይባላሉ። ፕሮግራሚንግ ሶፍትዌር ራሱን የቻለ ስትሪም አለው። ባለፈው ወርድ ለአንድ ወር በነፃ የሰጠሁት ኮርስ አለ፣ ሲ ሻርፕ የሚባል ፕሮግራሚንግ ላንጉዌጅ። ዘንድሮ ደግሞ አሁን በዚህ ወር ደግሞ የምሰጠው ፓይተን የሚባል ፕሮግራሚንግ ላንጉዌጅ አለ። እነዚህ ፕሮግራሚንግ ላንጉዌጆች ምን እየተባሉ ይጠራሉ ማለት ነው? ፕሮግራሚንግ ላንጉዌጆች ናቸው። ምን ለመስራት ይጠቅሙናል? አይዘር ይሄንን ኦር ደግሞ ይሄንን ለመስራት ይጠቅሙናል ማለት ነው። ለምሳሌ ስልካችሁ ላይ አይታችሁ ከሆነ አፕዴት አድርጉት፣ ሲስተሙ አፕዴት መደረግ አለበት ብሎ ያሳያችኋል። ይሄ ማለት ምን ማለት ነው? ሲስተም ሶፍትዌሩ አፕዴት መደረግ አለበት እያለ እየነገራችሁ ነው። ለምን? ፕሮግራመሮች ቁጭ ብለው ሞዲፋይ አድርገው ስለሰሩት ማለት ነው። አስተካክለው የተበላሸ ካለ አስተካክለው ስለሰሩ አስተካክሉ ወይንም ደግሞ አፕዴት አድርጉ ይላችኋል ማለት ነው። ያ ኦፕሬቲንግ ሲስተም ይባላል መጀመሪያ ያለው። ከዛ በኋላ ስፔሲፊክ ስራ የሚሰራው ደግሞ አፕሊኬሽን ሶፍትዌር ይባላል። የምንጽፍበት ኮድ እነዚህን ለመስራት የምንጠቀምበት ኮድ ደግሞ ፕሮግራሚንግ ሶፍትዌር እየተባለ ይጠራል ማለት ነው። ሁሉም በእጅ አይዳሰሱም፣ አይነኩም። ስለዚህ ሶፍትዌር ይባላሉ ማለት ነው። አንድ ነገር መጠንቀቅ ያለባችሁ ሃርድዌር ሳይባልም ኤስ አይጨመርበትም። ሶፍትዌርም ሶፍትዌር ሳይባልም ሃርድዌር ሶፍትዌር ነው የሚባለው ብዙም ቢሆኑ ማለት ነው። ኦኬ፣ ይህንንም ኢንቱ አካውንት እንድትወስዱ ነው። ስለዚህ እስካሁን ድረስ ምን አየን ብትሉ ይህን እናያየ ነው ማለት ነው። ኮምፒውተር ከሲስተሙን በአጠቃላይ ማለት ነው ኢንፑት ተቀብሎ ፕሮሰስ አድርጎ አውትፑት እስከሚያወጣልን ድረስ ያሉትን ሶፍትዌሮች እያየን ነው የመጣ ነው ማለት ነው። ናው ሃው ቱ ባይ አ ኮምፒውተር ይህንን